بسم الله الرحمن الرحيم ونبوتشي توتشي بيالاتشو بات بمجمرا السلام عليكم ورحمة الله وبركاته يالكوين زاري بزي ساعات عند ليتي على رئيسي جيلاتشو متتشالهوين السوم يكرتانا بدل يكرتانا بدل بتليم باهونو ساعات بهاجراتش اللاي بتكستو يا لوت هيدت لاي باهونو ساعات بزيج قناتوچ وسط يتدرجو يالو نغروچن اسملكتو انيا لنمامربت يمنشل راس نو بيي ياسبكوتن نو زاري ان شاء الله ما وراچو زاري انيا اگر تنش بردو نغر طال ادرغو يا برد مجمرياون اوجوال انا اسونم اندتايو زندا نو زيغا يمطاحو زاري ለማንኛውም ራሴ እንዳልኳችሁ ከበደልና ይቅርታ ጋራ የተያዘ ነው። ሁላችንም እንደምናውቀው የኢትዮጵያ መንግስት በዶክተር አብይ አህመድ የሚመራው የይቅርታ ጉዞ የመደመር ጉዞ እንደዚሁም ደግሞ የፍቅር ጉዞ በሚል በጣም ሰምተናቸው የማናቃቸው ጥሩ ጥሩ ቃላቶችን እየሰማን ያለንበት ሁኔታ ላይ ነው ያለነው። ግን በዚህ መሃል በጣም አስደንጋጭ በሆነ መልኩ በጣም አስገራሚ በሆነ መልኩ በጣም ብዙ ሀገር ውስጥ ጥፋት ላይ የተሰማሩ ሰዎች ወደ እስር ቤት እየገቡ ነው። ከዚህ በፊት ይገድሉ ያስሩ ያሰቃዩ የነበሩ እንደዚሁም ደግሞ ይዘርፉ የነበሩ ሰዎች በአሁኑ ሰዓት ወደ እስር ቤት እየወረዱ ነው ያሉት። በተለይ ጀነራሎቹ ማለት ነው። እና አንዳንድ ሰዎች ይጣያቃሉ ወይም ደግሞ አንዳንድ ሐሳቦችን ያነሳሉ። መንግስት ከተያዘው ከሆነው ከይቅርታ ጉዞ ከመደመር ጉዞ እንደዚሁም ደግሞ አብሮ ከመስራት ጉዞ ጋራ ይህ አሁን እየተደረገ ያለው የእስር ነገር ከፍቅር ከይቅርታ ከመደመር ጋራ አይጋጭም የሚል ሐሳብ ሊያነሱ ይችላሉ። ስለዚህ እስኪ እኛ እንደ ሙስሊም እንደ ማህበረሰብ እንደ ሃይማኖተኞችም እንደዚሁም እንደ ማንኛውም ሰው ይህንን ጉዳይ አንስተን እንዴት እናየዋለን ብለን ጥሩ የሆነ ውይይት እንድናደርግ ፈለኩኝ። ኢንሻአላህ ወንድሞችን ሼር ላርጋቸው ብዬ ነው። እንደዚሁ ምህቶችን እናንተም በያላችሁበት ኢንሻአላህ ሼር አድርጓቸው። ከዛ በኋላ ሁላችንም እናልባትም በሚቀጥለው ጥያቄና መልስ ላይ የሚሰማችሁን ሐሳብና ጥያቄዎች ኢንሻአላህ አቀርባችሁ የበለጠ እናበስለዋለን። በእስልምናችን አንድ በቁርአን ላይ የተከሰተ ወይም የተጠቀሰ ነገር አለ። እሱ ምንድነው? ሰዎች ንስሐ በሚገቡበት ወቅት ወይም ደግሞ ተውበት በሚያደርጉበት ወቅት ያ ተውበት የሚያደርጓቸው ነገሮች የተለያዩ ወንጀሎችን ያካተቱ ናቸው። ለምሳሌ ሰዎች የሚያደርጓቸው ተውበቶች ከአላህ ሐቅ ጋራ ብቻ የተያዙ በሚሆኑበት ወቅት ከአላህ ሐቅ ጋር ብቻ የተያዙ በሚሆኑበት ወቅት ከአላህ ጋር ሱብሃነሁ ወተዓላ ብቻ ነው የሚተሳሰቡት። ስለዚህ አላህን ነው ሱብሃነሁ ወተዓላ ማረን ይቅርታ አድርግልን ብለው አላህን ሱብሃነሁ ወተዓላ ብቻ ነው የሚለምኑትም የሚጠይቁትም። ስለዚህ ማህሪው አላህ ሱብሃነሁ ወተዓላ ከፈለገ ይመራቸዋል ከፈለገ ይቀጣቸዋል። ስለዚህ አንዳንድ የወንጀል አይነቶች አሉ ጉዳዩ ወይም ተሰሩ የሚኖረው በአላህና በነሱ መሐከል ነው። ስለዚህ ሰዎች አላህን ብቻ ይለምኑና ያ አላህ Subhanahu Wa Ta'ala ማረን ይሉታል ማለት ነው። ሁለተኛው የወንጀል አይነት ሌላው አንዳንድ የወንጀል አይነቶች ከሰው ሐቅ ጋራ የተያዙ ናቸው። ከሰው ሐቅ ጋራ የተያዙ ደግሞ ነገሮች በሁለት አይነት ነው የሚታዩት። አንደኛው ወይም በሶስት አይነት ነው የሚታዩት። አንደኛው የሚታይ የሚዳሰስ የሆነ ነገር ይሆንና ለምሳሌ ሰዎችን ገንዘባቸውን መዝረፍ ህይወታቸውን መቅጠፍ የመሳሰሉት ነገሮች ይሆንና እነዚህ ነገሮች አንዳንዶቹ በገንዘብ ወይም በአካል የሚመለሱ ናቸው
የሚካካሱ ናቸው። ስለዚህ ይሄ አንደኛው የወንጀል አይነት ነው። የሚካካስ በሰው መሃል ይሆንና የሚካካስ አይነት ነው። ሁለተኛው የወንጀል አይነት ሰዎች መሃል የተከሰተ ይሆንና ግን ፊዚካል አይደለም፣ በእጅ የተጨበጠ የሚታይ የሚነካ ነገር አይደለም፣ የሚዳሰስ ነገር አይደለም። ስለዚህ በሰዎች መሃል በተደረጉ በሆኑ ወንጀሎች መሃል የሚጨበጥ የሚዳሰስ ነገር ስለሌለው ብቻ በቃላት የተደረገ በመሆኑ በቃላት ብቻ ይቅር የምንባባልበት የሆነ አይነት ነው የምንካካስበት። አንዳንዱ ደግሞ ይቅር በአፍ ብቻ የምንባባልበት ይሆናል ማለት ነው። ሶስተኛ ሌላ ያልኩት በሁለቱም ማካካስም የማንችልበት ይቅርታ ማለት የማንችልበት ይሆንና አላህ ሱብሃነሁ ወተዓላ ያንን ነገር እዚሁ ምድር ላይ ሰዎች እንዲካሱ አድርጎ አላህ ሱብሃነሁ ወተዓላ ያሳልፈዋል። የሚካሱት ሰዎች በሌሉበት ግን ያ ወንጀሉን የሰራውን ሰው አላህ ሱብሃነሁ ወተዓላ ያንን የሰራውን በደል በራሱ ላይ እንዲያየው አድርጎ የሚያሳልፍበት ነው። ሶስቱም ሐሳቦች ግልጽ ናቸው ኢንሻአላህ። ስለዚህ ከመነሻይ ልጀምርና አንደኛው የወንጀል አይነት ማለት መነሻ ላይ እንዳነሳሁት አንዳንድ የወንጀል አይነቶች አሉ ይቅር سنባባል ወደ ፍቅር سنለውጣቸው ወደ መደመር سنለውጣቸው ተያያዥ የሆኑ ነገሮች በውስጣቸው የለም። ከአላህ ጋር ሱብሃነ ወተዓላ ብቻ ነው የምንተሳሰበው። ያንን በደል ሰራ ነው ማንንም አላየም ፍርድም ቤት አልቀረብንም እንደዚሁም ደግሞ እኔ ነኝ ተበዳይ ብሎ የቀረበም ኃይል የለም። በራሳችንና በአላህ መሃል ነው ሱብሃነ ወተዓላ በደሉን የፈጸምነው እና ማንንም ጠያቂ በሌለበት ሁኔታ ማንንም ያንን መብት ማስመለስ በማይችልበት ሁኔታ ያሉ የወንጀል አይነቶች አንዳንዴ ወንጀሎቹ ሰዎችም ጋር የተያዙ ቢሆኑ ሀገር ጋርም የተያዙ ቢሆኑ ማንኛውም አካል ሌላም አካል ጋር የተያዙ ቢሆኑም እንኳ ነገር ግን ተከሳሽ አውቆ ያን ወንጀል የሰራበትን ሰው ሊከሰው በሚችልበት ሁኔታ የተሰሩ አይደሉም። እና እንደዛ አይነት በሚሆኑበት ወቅት ዲሉ የሚሆነው ወይም ደግሞ በተስስቡ የሚሆነው ከማን ጋር ነው? ከአላህ ጋር ሱብሃነሁ ወተዓላ ብቻ ነው። ስለዚህ እነዛ ሰዎች ወደ አላህ ሱብሃነሁ ወተዓላ ተመልሰው ያ አላህ ብለው ወደ አላህ ሱብሃነሁ ወተዓላ ካለቀሱ አላህ ሱብሃነሁ ወተዓላ ከፈለገ ይምራቸዋል ካልፈለገ ይተዋቸዋል። ይሄ የአላህ ሱብሃነሁ ወተዓላ ጉዳይ ይሆናል ማለት ነው። አሁን ግን በጣም በብዛት በተለይ ላወራው ያሰብኩትና ላነሳው ያሰብኩት ነጥብ ይሄ ሁለተኛው የወንጀል አይነት ነው። ሰዎች አንዳንድ ጊዜ አንተምተው በተለይ በባልና ሚስት ጉዳይ ላይ ወይም በወንድምና ወንድም መሃል አንተምተው አንቺምተው ይባባሉና ነገሮችን በሰዎች መሃል የተሰሩ ነገሮችን ያለምንም ፍርድ ያለምንም መካካስ እንዲቀሩ ይደረጋል። ሰዎች እንዲተው ይደረጋል ማለት ነው። እና ይህ እንዴት ይታያል በእስልምና ነው? አላህ ሱብሃነሁ ወተዓላ በቁርአኑ ላይ አንዳንድ የወንጀል አይነቶችን ለምሳሌ በስህተት ሰዎችን የገደሉ ሰዎች ሳይቀሩ እንኳን አውቀው ሆን ብለው ይቀርና ሳይ ተሳስተው እንኳን የገደሉ ሰዎችን ወመን ቀተለ ሙእሚናን ኸጣአን ፈተህሪሩ ረቀበቲን ሙእሚነቲን ወዲየቱ ሙሰለመቱን ኢላ አህሊሂ ኢላ አን ይሰደቁ ኢላል። ምን ማለት ነው? በስህተት አንድ ሙእሚን ሰው የገደለ ከሆነ አንድ አማኝ የገደለ ሰው ወይም አንድን ሰው የገደለ ከሆነ ያ ሰው ያንን የገደለውን ነፍስ ለማካካስ በስህተት ነው አስቡት፣ በስህተት የገደለውን ለማካካስ አንደኛ ነፃ ያውጣ ባሪያ ነፃ ያውጣ ይላል አላህ ሱብሃነሁ ወተዓላ። አንዴት ባሪያን ነፃ ያውጣ። ይሄ እንግዲህ በፊት የነበረውን የባሪያ ስርዓትን አላህ ሱብሃነሁ ወተዓላ ለመቅረፍ ከተጠቀመባቸው ትልቁ ዘዴዎች አንዱ እንደዚህ አንዳንድ ወንጀሎችን የሰሩ ሰዎች ለዛ ወንጀላቸው ማካካሻ ባሪያን ነፃ እንዲያወጡ ነው። ከዛ ባሪያዎች ሁሉ ነፃ ይወጡና ከዛ በኋላ ባሪያ የሚባል ነገር አይኖርም አሁን እንዳለ ነው ማለት ነው። ስለዚህ አላህ ሱብሃነሁ ወተዓላ አንድ ባሪያን ነፃ ያውጣ ይላል።
كزاس ودية مسلمة إلى أهله كزام لذا لموتبت سودقمو بيت سبوج يمست هنا كاسا على ديا ميبال مالت نا يا ديا بزاقزي بنبرو أقوت أتر متو يميهونو قملوچن لذا لموتبت سو يست أول مالتنا يانن هابت يلي اللو كوهنس قداي يانن هابت يلي اللو كوهنا يسو زري هونو ويم يسو قوس هاوش يانن هابت سبسبو كتلا يبوتا أواتتو لذا لموتبت سو يكفلوتا المالتنا لمن دنو هيم يدرقو بمن اللبت وقت يا يموتبت سو أبات واندم ويم ليج يمسا سلوتي يموتبت سو النزا سووش بقلبتاتشو بقنزباتشو بمسا سلوت ليرادوت نبار السن ين يا ارداتا قومبت مالتنا بنزي سوتش يتنسى بنزي غدايوچ يتنسى يي نغر ليقوارط باچو هنا مالتنا سلازي بيانس يتوسنه ماكاكاشا نفسون ياو بسثت سلهونه يجدلو يجدل تبلو اسوم يا نفس مغديا ايوسنبتم هي تساستو يجدلن سوونو سلازي يي عينتو يقرتا نو سوتشن من ليادرغاچو ميچلو ليادناچو ميچلو يقرتا علبت وسطو عفوتا علبت مالت بسثت سلهونه يسراو بالله تنساستو اهونم بسثتن بيقلبين بلو اندايجدل يادرغوال بغنزب دمو يكاسال نا كالله سبحانه وتعالى دغمو اجر ياغنيال بزي عينتو سممنت من يهونال هولم سو دستنيا هونو كزي عينتو طفات يدنال مالتنو مالت كبقل كدم ملالس يمساسلوت يدنال سوچ بزي عينت ملكو الله سبحانه وتعالى يقرتاچون اندي ادرغو يازالنا مالتنو اوقو يجدلو غن كهونا اوقو يجدله كهونا غن النفس بالنفس الى الله سبحانه وتعالى بهيوت ياله سو كهونا جدلوت سيابقا بهيوت ياله سو جدلو زنبلو منور يلبتم سلازي يا جداي يهونو سو يجدلال الذي ومن قتل نفسا متعمدا ومن قتل مؤمنا متعمدا فجزاؤه جهنم جهنم دغمو يطبقوال يوم القيامه الله فيت يوم القيامه جهنم يطبقوال بلوا الله سبحانه وتعالى ازي مدر لا يدغمو يجدل يجدل بميلو حق مسرات اسوم يجدلال معناتنا جن اهونم يجدل كتبالن بهالا بيتسبوچو يقر بلنال قالو يقر بلنال قالو جن አሁንም ካሳ የሚባለው ነገር አለ ማለት ነው ካሳ ይወስዳሉ ማለት ነው ስለዚህ በዚህ አይነት መልኩ ሰዎች በሚበዳደሉበት ወቅት ያ የበደላቸው አይነት ሁኔታ ታይቶ በመሐከላቸው حق ያለ ከሆነ ያንን حق መመላለስ ወይ መካካስ ግድ ነው ማለት ነው ይሄ እንግዲህ ኢን ጀነራል ነው በአጠቃላይ መልኩ ነው ከዛ በኋላ ወደ ሰዎቹ حق በመንመጣበት ወቅት የሰዎቹ حق አከፋፈል ጉዳይ عند مثالي بتتقسوا ملكو لمثالي با اللهم بسوچم حق محل يغبا يهونه يسوچم حق يغبابت يهونه نجر يهونه لك عند نفس مجدل يمساسلوت نجروچ كهونه يسو ود اللهم سبحانه وتعالى توبت لمادرك كفاره يالبت كهونه كفاره يادرغال لك بسته يغدله سو عتق رقبه مالت عند باريا نصا ماوطات يعني كالچاله فصيام 60 يعني شهرين فصيام شهرين يعني هولت ور الله سبحانه وتعالى عندي صوم ازوتال معناتنا هولت ور يصومال هي كفاره با الله لنا بسو ماكل يالون غداي سيتل لمارق ويم دغمو لمزغات معناتنا سلازي بزي عينت ملكو با الله سبحانه وتعالى لنا بسوچ ماكل يهونوت حق كاله እነዚህ ሐቆች መመላለስ አለባቸው ለምሳሌ አንድ ባል ሚስቱን የበደላት ከሆነ ለምሳሌ በሚፈታት ወቅት እሷ حق ካላት ገንዘብ ካለ በሱ እጅ ላይ እሱ እሷ የሰጠችው የራሷ ገንዘብ ካለ ለምሳሌ ቤት ለመስሪያ ሊሆን ይችላል ወይም ደግሞ የሆነ አንድ አብረው ሊሰሩ የሚፈልጉት ነገር ይኖራል ወይም አብረው ያፈሩት ነገር ይኖራል የሷ ገንዘብ ያለበት ከሆነ እዚህ ጋር በጠብ ወቅት የሚያስታርቃቸው ሰው حقቸውን ሁሉም ሰው ማግኘት መቻል አለበት ግልጽ ነው አፉ በል በቃ አንተ ተብሎ ያ የተበደለው ሰው ገንዘብ የተወሰደበት ሰው ገንዘቡን ሳይወስድ መሄድ የለበትም ይሄ ቁርአኑ የሚያሳየን የሆነ ጉዳይ ነው እንደነ ኢማሙ ነወዊ رحمه الله
باب التوبتي ويم يتوبت بر بميلو ويم يتوبت مقراف بميلو مصحفات شولاي عند رياض الصالحين يالو كتاب لاي سووج توبت بميادرغوبت وقت الله زند نسحاتشون توبتاتشون الله اندي قبلاتشو كفلغو بسووجنا بنسو محكل ياله نبرت كاله يعني نبرت مملس አለባቸው ይላል على بلزا يا حق كل غزي سويو لاي يقويال كذام يوم القيامة الله فيت ولدتم كقربوا بهالا يه نبرتن يورسكبت يوسدكبت سو يوسدكبات سيت ويم يوسدشبت وند كلهم الله فيت يقربونا اندزي اندزي نجر زرفو ينبر يبالال يا اقا يا غنزب يا نبرت اهون مملس متشلبت هنا يتايلم يوم القيامة مالتنا سلازي مندنو ميهونو مالتنو منالبات صلاة كالله كصلاةو لسو يسدال منالبات زكاة كالله كزكاو لانت لسو يسدال لذا لبدلكو سو كسرهو خير نگر ويم كسرهو خير نگر لسو يو يسدال مالتنو بزي ملكو يمكا كسره يسرال جن منالبات اهي اندازي يبدل ناتشو سووش بتعم بمي بزوبت وقت كا ጥሩ ስራችን ሰተን ሰተን ካለቀ እና ምንም ምን ከፍለው ነገር በሌለ ጊዜ በዛ ጊዜ ደግሞ ምን ሌላ ነገር አለ ከነሱ ወንጀል ላይ ይነሳና ወደኛ ይደረጋል አላህ Subhanahu Wa Ta'ala ይጠብቀን ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው አንዳንድ ሰዎች በጣም ብዙ ኸይር ሰርተው ይመጡና ተራራም ያህል ኸይር ሰርተው ይመጡና ነገር ግን وقد شتم هذا وقد ظلم هذا وقد ضرب هذا وقد سب هذا وقد قتل هذا عندون قلوال عندون سدوال عندون عمتوال عندون واشتوال عندون يتلاقي نقرار أرقوال اندزي هاي نتسوج يسباسبونا هلوب حقاتشون متو كسو خير نقر لا يوسدالو خير نقر دمو كليل لو ينسون ونجل السلا يستلونا ثم يؤخذ به فيرمى أو فيلقى في جهنم أو كما قال صلى الله عليه وسلم ወይም ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት የዚህ ሰው መጨረሻ ምን ይሆናል የሰዎችን ወንጀል ተሸክሞ ወደ ጀሃነም ይወርዳል አላህ ይጠብቀንና ማለት ነው ስለዚህ ወንድሞቼ እህቶቼ እዚህ ምድር ላይ ምናልባት ሽማግሌዎች ሞኞች ይሆኑና እንደዚህ ይሄንን ሐቅ ማያቁ ይሆኑና ወይም ደግሞ በደግነት በገርነት በገራገርነት ተው አንተም ተው በቃ ይቅርበል ምናም ተባብለው ነገሮች ተድበስብሰው ሊያልፉ ይችሉ ይሆናል الله قاقن سبحانه وتعالى تدبس بسوالف تدبس بسوالف لزيهنو الله سبحانه وتعالى عندما النشاء باس كمت قوت ان الزيه اقارن سيبزبزو ينبرو سووش واندمو چاچن نهتو چاچنن بكتشن تئزاز بسلك بمساسلوت سياسة سرو سياس قدلو كهاجر سياس سددو ينبرو سووش الله سبحانه وتعالى تراتشو نامتتو إنه كان حوبا كبيرا بالو مسارت سورة النساء لاي ينزا يالك أسود سووش إمبا النزا كعباتو تشاتشو نا لجو تشاتشو تنتلو لسك عيسي دارقو ينبرو سووش بمولو إمبا الله سبحانه وتعالى أمد أباتشو مالتنا هي أولتين يو إن شاء الله يما نساونا عندان بكاسا ملكو مملس يما يتشلو يهونو نقروتشن الله سبحانه وتعالى ازيه مدر لايم اندغنا اخرام لايم مچرشاوم كان يمايرساو يهونا جيتا الله سبحانه وتعالى كلنم سو يجون اندياغن يادرغوال الله يماراو سو ازيه مدر لاي توبت ادرغو القسو ود الله سبحانه وتعالى گدايوچن ازيهو اوراردو ك يچرسو سو قال هونا بستقر معناتنا ود የመጀመሪያው ሐሳብ አሁንም መለስልና ማለት ነው ያ حق ማለት የሚመለሰው حق ገንዘቡ ማለት ነው የሚመለስለት حق ምናልባት በህይወት ከሌለ ማለት ገንዘብ ወስደንበታል ሰው ይሁን ያ ሰው ግን በህይወት የለም ምንድነው እናደርገው ገንዘቡን ለወራሽ ነው እንሰጠው ለልጆቹ ባለቤቱ እንደዚሁም እናትና አባት ካለው ለእናትና አባቱ ለመሳሰሉት በዚህ አይነት መልኩ እንገላገላለን እነሱም ሲመልሱ ገንዘቡ ሲደርሳቸው በውርስ በትክክል በውርስ ሂሳብ አስበው ለሚገባው ነው የሚሰጡት እናት ድርሻላት አባት ድርሻለው ልጆች ድርሻላቸው የመሳሰሉት የሱ ገንዘብ ላይ ልክ እንደ ውርስ ነው የሚከፋፈሉት ማለት ነው ስለዚህ አንድን ሰው ሲበድል ከሞተ በተለይ ሰውየው በደሉ ወደ ሌሎች ሰዎችም ይሄዳል ወየወራሾችን ብር ነው የወሰድከው ማለት ነው
ስለዚህ ያ የወራሾቹ ብር ደግሞ ወራሾቹ ደግሞ እንዳለ አንተ ጋር ይመጣሉ ማለት ነው አላህ ይጠብቀን ወንድሞቼ ልጆቹ እናትየው አባትየው ምናምን ከዛ ሰውዬ የሚደርሰን የሆነ ብለው ይመጡብሃል ማለት ነው የውመል ቂያማ አላህ Subhanahu Wa Ta'ala ይጠብቀን ወንድሞቼ ይቶ ከባድ ራስ ነው ስለዚህ በተቻለ መጠን አንድ ሰው የሆነ ገንዘብ ወይ የሆነ አንድ حق የሰው የወሰደ ከሆነ ያንን እዚሁ ምድር ላይ በይቅርታ ብቻ ሳይሆን በካሳም አወራርዶ መሄድ አለበት ግን ሰውየው እኔ አልፈልግም በቃ ይሄንን መመለስ ነበርብህ ግን አፉ ብየሃለው ካለስ ይሄ ይችላል መብቱ ነው በቃ እኔ አፉ ብየሃለው ሰደቃ አድርጌልሃለው ብሎ ከተወልህ ጥሩ ነው ምክንያቱም አላህም ቁርአን ላይ ይሄንን መክሯል وإن كان ذو عسرة فنظرة إلى ميسرة وأن تصدقوا خير لكم إلى من مالتنا عند سو جنزب تبدرون سابقا يعنن جنزب مملس كالشالة فنظرة إلى ميسرة تنش جزي ستوت مالت عند عندك أنون أسفلت لمسالي بورست ملس على الوكالة قدين لم عند ورج أمر الله لو لتلو تشلالة سوستور عند عمت يمساس اسكمت شلدرس تشقري لهم لتلو تشلالة جن الله سبحانه وتعالى من قاله وأن تصدقوا خير لكم جن صدق بالتالي ربوتنا بتتولت ملو بملو يا لن أنت خير نوبلو على الله سبحانه وتعالى ስለዚህ አንዳንዴ ያበደርነውን ሰው ጊዜ መስጠት የመሳሰሉት እንዳለ ሆኖ እንደገና ደግሞ ያ የማይበቃው ከሆነ ደግሞ وان تصدقوا خير لكم صدቃ ብታደርጉለት ደግሞ ለእናንተ خير ነው ይላል الله سبحانه وتعالى ስለዚህ በصدቃ መልኩ መተው ይቻላል ማለት ነው ስለዚህ አንዳንዴ ተበድሮም ይሁን ወይም ደግሞ በሳይፈቅድ ሳያስፈቅድ ወስዶበት ወይ ሰርቆት ቢሆንም ወይም ደግሞ በተለያየ መልኩ የሰው حق ወደኛ ከመጣ ያንን ሰው ከቻለን መክፈል ያልቻልን ከሆነ ግን ቢያንስ ይቅርታውን ማግኘት መቻል አለብን እና ያ ሰው በቃ ይቅር ብያለሁ ከዚህ በኋላ ያንን ነገር አልጠይቅህም አላህ ፊትም አልጠይቅህም ብሎ ማወራረድ አለበት ይህ ሰው የፈለገ ቅርብ ቢሆንም وندم ليهون يشلال ابات ليهون يشلال انات لتون يشلالچ اهت لتون يشلالچ ميست لتون يشلالچ لج لتون يشلالچ ويم لج ليهون يشلال بمانኛውم هنيتا بتام يقربم سو بيهون الاقربون اولى بالمعروف بلوال النبي صلى الله عليه وسلم قرب يهونو سوچ يبلط اندوم ملكام نجرن بمادرك گداي انرسون يبلط لنا قرباچو يگبال سلازي بتوبتم گداي بمنمطابت وقت يبلط በዚህ ጉዳይ ላይ በመካስ ጉዳይ ላይ ቦታ ሊያገኙ የሚገቡት እንደውም ቅርብ የሆኑ ሰዎች ናቸው ስለዚህ ሚስቶችን የበደልን ሰዎች እህቶችን የበደልን ሰዎች እናትን የበደልን ሰዎች ወንድሞችን የበደልን ሰዎች አባትን የበደልን ሰዎች የመሳሰሉት በተቻለ መጠን ከአላህ Subhanahu Wa Ta'ala حق በዚህ መልኩ መጽዳት መቻል አለብን ምክንያቱም ይቅርታ ተብሎ ዝም ብሎ ተድበስብሶ የሚጠፋ ነገር ስለሌለ ማለት ነው ሁለተኛው حقዎቹ ምናልባት ገንዘብ ያልሆኑ ከሆነ ማለት ገንዘብ አይደለም ማለት በገንዘብ ይመለሱ ምናምን አይደለም ለምሳሌ ስድብ ይሆናል ስለዚህ ስድብ ምን እናደርጋለን አሁን ስድብ የሚከፈልበት የሚወስደው ነገር የለም ስለዚህ ያንን ሰው ሄዶ ስደበኝ ማለት ይችላል ምክንያቱም ያው በሱ فاذا عاقبتم فعاقبوا بمثل ما عوقبتم به للقران ላይ ልክ በመትቀጡበት ወቅት ልክ በተቀጣችሁት ልክ ቀጡ ነው የሚለው ስለዚህ ስድብ ከሆነ ስደበኝ ሊሆን ይችላል አይ እሱ ያንን ነገር አልፈልግም ካለ አፉ በለኝ በቃ ይቅር አርግልኝ በመሰረቱ ስድብን በስድብ መመለስ ተገቢ ስላልሆነ ማለት ነው ምክንያቱም አላህም ቁርአን ላይ يعني واذا خاطبهم الجاهلون قالوا سلاما ነው የሚለው ማህይማኖች አንዳንዴ የማይሆን ቃላት በወረወሩ ጊዜ ለነዛ ቃላት መልሰው የጀህል ወይም ደግሞ የማህይማን ቃላት አይወረውሩላቸው ሰላምን ነው የሚመልሱላቸው ወይም ሌላ የተሻለ ቃል እና እነሱ ከዛ ጥፋታቸው የሚመለሱበት የሆነ ቃላትን ነው የሚሰጧቸው ማለት ነው ስለዚህ ይህ የሙእሚን ባህሪ ነው የጥሩ ሰው ባህሪ ነው ስለዚህ ወንድሞቼ እህቶቼ ሰዎች በገንዘብ ያልሆነ ነገር ከሆነ በደላቸው ይሄ መሰዳደብ መተማማት መወሻሸት የመሳሰሉት ከሆነ ያንን ነገር ማካካስ አለብን አንዳንዴ ማጣላትም ሊሆን ይችላል ያ ማጣላት ከሆነ ደግሞ ሄደን ያንን ያጣላነውን ሰው አሁንም መልሰን ትክክለኛው ለነገረው ይገባል ለምሳሌ እገሌ ዋሽቶ ወይ ጨምረን ቀንሰን የመሳሰሉት ነገር አድርገን ሁለት ሰዎችን አጣልተን ከሆነ
እነዛ ሰዎችን ሄደን አሁንም ይቅርታ ማባባል አለብን ማለት ነው። እኔ እንደዚህ ያልኩሽ ተሳስቼ ነው እንደዚህ ያልኩሽ ተሳስቼ ነው ተባብለው ያንን ሰዎች ያ ያጠፉትን ጥፋት መመለስ አለባቸው። ያንን ያደረሱትን ዳሜጅ ያደረሱትን በደል ያደረሱትን ጥፋት በህብረተሰቡ ላይ ያንን ማካካስና መመለስ አለባቸው ማለት ነው። ይሄ እስልምናችን የሚያዘን ነገር ነው። በመጨረሻ ምናልባት ከሁለቱም የወጣ ቢሆን ማለት በካሳም ሚካስ አይነት አልሆነም ምክንያቱም ሚካሱት ሰዎችም የሉም አይታወቁም አንዳንዱ በደሉ በጣም በዝቷል በሀገር ደረጃ ነው የበደለው እንዳሁኑ እንደዚሁም ደግሞ በጣም በማስ ነው የበደለው ያንዳንዱን ሰው መልሶ አግኝቶ ምናምን እንትን ማለት የሚችልበት አይደለም። ይሄ ሁለት ነገር ሊገጥመው ይችላል። አንደኛው ቀድም ያልነው አላህ Subhanahu Wa Ta'ala እዚሁ ምድር ላይ በነዛ በበደላቸው ሰዎችና እነዛን በደሎች ማካካስ በማይችልበት ሁኔታ አላህ Subhanahu Wa Ta'ala እዚሁ ምድር ላይ ያካከስበታል። አላህ Subhanahu Wa Ta'ala አላህ ይጠብቀን ወንድሞቼ እህቶቼ እና እዚሁ ምድር ላይ ቤተሰቦችን ያኒ ያሰቃየ ከሆነ እሱ ሊሰቃይ ይችላል። ሌሎችን የገንዘብ ምናምን የበደለባቸው የሰረቃቸው ከሆነ እሱ ገንዘብ ይጠፋል። ነፍስን እንደዛው ማሰቃየት ምናምን ያደረገ ከሆነ አላህ Subhanahu Wa Ta'ala ያንን በዱንያ ላይ ሊከፍለው ይችላል ላይከፍለውም ይችላል ምክንያቱም አላህ Subhanahu Wa Ta'ala አንዳንዴ ይተዋል ፈመህልሁም ቀሊላ እንደሚለው ማለት ትንሽ ተዋቸው ያም አምህልሁም እንደሚለው ማለት ነው አንዳንዴ ጊዜ ሰጣቸው እንደሚለው አንዳንዴ ጊዜ ሰጣቸውና ይተዋቸዋል። ተውበት ካረጉና አላህ ተቀብሏቸው እዚህ ምድር ላይ ከአላህ ጋር አወራርደው ዱንያም ላይ ሳይዋረዱ አኺራም ላይ ደግሞ አላህ Subhanahu Wa Ta'ala ይቅርም ይላቸው ሰዎች አሉ። አላህ ከነሱ ያድርገን በዛ አይነት መልኩ የሚድኑ ሊኖሩ ይችላሉ። አለ በለዛ ደግሞ እነዛን حق ያለባቸውን ሰዎች አላህ يوم القيامة አቀርበው ሁለቱንም በአላህ ፍቃድ አንዳንዴ ይቅር ይሏቸው ይችላሉ። ካላሏቸውም ደግሞ ቀድም ባልነው ሁኔታ ዘካውን ሐጁን ኸይር ነገር ካለው በኸይር ነገር አወራርዶ ይለቀዋል ማለት ነው። ሌላው እንደዚሁ በተለያዩ መልኩ መመለስ የማይቻሉ የሆኑ ነገሮችን እኛ ማካካስ የምንችልበት የመጨረሻ ነጥብናት እቺ መጨረስ የምንችልባት ነገሮች አሉ። እነሱ ምንድናቸው? ለምሳሌ ሰውየውን ሰድበነዋል ግን ወደ አኺራ ሄደ። ሰውየውን አምተነዋል ወደ አኺራ ሄደ አላገኘነው ወይም ደግሞ ራቀብን ምንም መገናኛ መንገድ የለንም ሚስትናት ልጆች ናቸው የመሳሰሉት የተለያዩ በደሎች የደረሰባቸው ሰዎች ካሉ በህይወታችን ላይ በነዛ ሰዎች ስም ለነዛ ሰዎች በተለይ ያለፉትና የሞቱትን ሰዎች በካሳ በصدቃ ልንከሳቸው እንችላለን በዱዓ ልንከሳቸው እንችላለን ተውበት ለነሱ በማድረግ ለነሱ ኢስቲግፋር በማድረግ ያ አላህ ማራቸው ብለን ዱዓ በማድረግ ሰደቃ በማውጣት በመሳሰሉት ኢንሻአላህ ልንከሳቸው እንችላለን። ይሄ የመጨረሻው ኦፕሽናችን ነው። አላህ Subhanahu Wa Ta'ala ያ ይሄንን የማድረጉን አቅም አላህ Subhanahu Wa Ta'ala ይስጠን ማለት ነው። ስለዚህ በመጨረሻ እንደ መደምደሚያ ማለት ነው በሀገራችን ላይ ባሁኑ ሰዓት መንግስት ይቅርታ አድርጎላቸው የይቅርታን መንገድ ከፍቶ ሁሉ ነገር ካደረገ በኋላ ግን አንዳንድ ግን በደሎቻቸው በጣም ካሳ የሚፈልጉ የሆኑ ወይም ደግሞ ገንዘብ የመሳሰሉት የወሰዱና የሰረቁ ሰዎች ካሉ እነዛን የወሰዱትና የሰረቁትን ነገር የዘረፉትን ነገር ማስመለሱ ከይቅርታም ከመደመርም ከተውበትም ጋር አይጋጭም። ስለዚህ አንዳንዶች ምናልባት በዚህ ጉዳይ ላይ የምናነሳቸው እንዲሁ የወንድሞች እህቶችን ውይይት አይቼ ነውና በዚህ ላይ እንደው ማለት አለብኝ በዛውም ምንማረው ነገር አለ ከውስጡ ብዬ ነው ይሄንን ሐሳብ ያቀርብኩላችሁ። አላህ Subhanahu Wa Ta'ala በሰማነው በተናገርነው የምንሰራ ሰዎች ያድርገን። ወሰለላሁ ዐላ ሰይድና መሐመድ ወዐላ አሊሂ ወሰሐቢሂ ወሰለም ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ። ጥያቄዎቻችሁን ኢንሻአላህ አያቸዋለሁኝ። ጁማአ በተለመደው በኔ ፔጅ ኡስታዝ ጀማል በሽር አህመድ በሚለው በኢትዮጵያ አቆጣጣር 10 ሰዓት ላይ ወይ እንደዚሁም ደግሞ ቅዳሜ ቀን አላህ ካለ በፊዳክ ቲዩብ ላይ ልክ ባሁኑ ሁኔታ ሰዓቱ በ10 ሰዓት አሁንም በኢትዮጵያ አቆጣጣር እንደዚሁም ደግሞ በእሁድ ቀን በቢላል ቲዩብ ላይ ኢንሻአላህ በተለመደው በ10 ሰዓት ድጋሚ እንገናኛለን። ጥያቄዎቻችሁ እዛ ላይ መልስ የሚያገኙ ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።